አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ሰላም ላችኋለሁ። ተወዳችሁ እግዚአብሔር ልጆች በክርስቶስ ተፈቀራችሁ በክርስቶስ ወደ ሰማያዊ ክብር የመጣችሁ በክርስቶስ ልጆች ወራሾች ተደረጋችሁ አብ የሞዳችሁ ልጆች ብሎ የተቀበላችሁ አብ ተወልድ ስመክርስትናን ሰጣችሁላችሁ ደምቆያችሁ ሁሉን የሚችል አምላክ መድኃኒት ስሙ የተመሰገነ ይሁን። ቤተሰቦቼ የገሪዛንን ቤተሰብ ሳትሆኑ ትምህርቱን እንዳታዳምጡ አሁኑ የሰብስክራይብ በተኑን ስትነኩት ደወል ምልክቶች ይመጣሉ። የመጀመሪያውን ሪንክ ስትነኩት በቋሚነት ትምህርቱ ክፍል ለፍታችሁ ይቀመጣል። በሚመቻችሁ ጊዜ እየሰማችሁት እንድታነሱበት ያደርጋችኋል። እግዚአብሔር ይባርካችሁ። የቀኖች ትውልድ ትባርካለችና ትውልዳችሁን ሕይወታችሁን ይባርክ። እንግዲህ አንዳንድ ኮሜንቶች ያየው ነበረ በትምህርቶቹ ላይ ንግግር ወይም ቃላት ፍቅርን ለመግለጽ ጥላቻን ለመግለጽ ሁለቱንም እንተቀመበት ነው። በተለይ ጥልቅ ጥላቻ ያላቸው ሰዎች እንዲሁ ጥልቅ ፍቅር ያላቸው ሰዎች በንግግራቸው ይታወቃሉ። ለምሳሌ አብሮሽ ያለው የወደፊት ባልሽ ሊሆን የምታስቢው ሰው በጥልቅ ፍቅር ወይም በጥልቅ መውደድ ውስጥ ሲኖር የሚናገራቸው ንግግሮች የተለዩ ናቸው። ከተለየ ከተለመደው ጊዜ ንግግሮቹ ለየት ያሉ እውነተኛ የሆኑ ቀጣይና የማይዋዥቁ አንድ አይነት ግን ሁልጊዜም ላንቺ ያለውን ፍቅር የሚገልጡ ሆኖ ታገኛለሽ። እንግዲህ አጠገብሽ ያለው ሰው ካንቺ ጋራ ለመኖር ፍላጎት ጉጉት እንዳለው የሚያሳይ ነው። ያው የሚያስመስሉ ሰዎች ያስተውቃሉ። ምናልባት አንቺ ደግሞ ዝም ብለሽ ልክ የሌለው ተጠራጣሪ ካልሆንሽ በስተቀር ጤነኛ ከሆንሽ የሚያስመስሉ ሰዎችን ታውቂያለሽ። ልክ የሌለው ተጠራጣሪዎች በራሳቸው ስነ ልቦና ችግር ውስጥ ያሉ ሰዎች ግን እውነተኛ ሰዎችንም ስለሚጠራጠሩ የእነሱ ሚዛን ልክ አይደለም። አንቺ እንዲህ አይነት ችግር ከሌለብሽ ሰዎች በዚህ አይነት ነገር ካልወቀሱሽ የሚሰማሽ ስሜት ከእሱ ንግግሮች ትክክለኛውን ነገር ለማግኘት አትቸገሪ ማለት ነው፣ እውነተኛ መሆኑን ለማወቅ። እንግዲህ አንዳንድ ነገሮችን ልንገርሽ። በተለይ አብራችሁ ስትኖሩ እጅግ የሚወድሽ ከሆነ ይቅርታ ብሎ ከአፉ ለማውጣት ምንም ነገር አይቸግረው፣ ይቅር በይኝ ማለት አይከብደው። ፍቅር በይቅርታም ጭምር ይገለጣል። ሲያጠፋ ያንን ጥፋት ደግሞ ላለመስራት ቃል ይገባል ማለት ነው። ይቅርታ ቃል መግባትም ነው። ደግሞ አንቺን ያዘንሽና የተጎዳሽበትን ቁስል ያክማል እና ራሱን ደግሞ በዛ በስተቱ ያርማል ማለት ነው። ስለዚህ ይቅርታ ማርማል ማለት ለሚወዳት ልጅ ትልቅ ክብር እንደሰጠ ጥልቅ ፍቅሩንም እንደገለጸ ነው የሚያሳየው። አንቺም እንደዚሁ ነው መሆን የሚገባሽ። ይቅርታ መቀበል ብቻ ሳይሆን ይቅርታ ማለት በተዳረም በህይወትም በጣም ወሳኝ እና ትልቅ ጥቅም እንዳለው እኔ ከ15 እና 16 ዓመት በላይ በተዳር የቆየሁት ሰው ልነግራችሁ እችላለሁ። ይቅርታ አድርግልኝ መባባል በጣም ብዙ ችግሮችን በቀላሉ ይፈታል። ዝም ብሎ እልህኛ መሆን፣ ነገርን በልብ ይዞ መብከንከን ብቻ ነው ብዙ ጉዳት የሚያመጣው እና ይቅርታ የማለት የመንፈስ ጥንካሬ የልብ ተነሳሽነት ታገኝበታለሽ። የአንደኛው ነገር ነው። ሁለተኛው ጊዜ ደስ እንዲልሽ ወይም በሆነ ነገር እንድትደሰች ሰርፕራይዝ ሊያደርግሽ ሲሞክር ታየዋለሽ። ሰርፕራይዝ አለኝ ይልሻል። የሆነ ነገር በቃ ማስገምቹ ነገር አለ ይልሻል። ያ ምንድን ነው? ከአንቺ ሲለይ አንቺን ስለሚያስብ እንዴት ደስ እንደሚያሰኝሽ በምን መንገድ ያንቺን ልብ በደስታ እንደሚሞላ ስለሚያስብ ይህንን ነገር በድርጊት በንግግር ሲያደርግ ታየዋለች። ስለዚህ ሁልጊዜ አንቺን የሆነ ቀን ልደትሽን ጠብቆ ወይም ርቃትሽን ጠብቆ የሚሆን ነገርን ጠብቆ አንቺን ማስደሰትና ማስደነቅ እንደሚፈልግ ይነግርሻል። ይህንንም ደግሞ ሲያደርገው ስታይ በጥልቅ ፍቅር ውስጥ
ያለውን በጎ ነገር ያመጣ እንደሆነ ከፊትሽ ያሳይሻል። ሌላው አብራሽ ስትሆኑ ጊዜያችሁን ሊጨምር ይፈልጋል። ለምን እንዲህ አናደርግም? ለምን እዚህ ቦታ አንሄድም? ለምሳሌ አንድ ቦታ መሳበታችሁ ከሆነ ለምን ደግሞ ሌላ አብረን ቤተሰና አንሄድም? ወይም አብረን ለምን ሲኒማ አናይም? ምናምን ይልሻል። ተጨማሪ ጊዜ ይፈልጋል ማለት ነው። ቶሎ ከአንቺ ለመለየት የሚፈልግ የሚጣደፍ አይሆንም። እንዲህ ስልሽ ግን ቶሎ ከአንቺ መለየት የሚፈልጉ ሰዓታቸውን የሚጠቀሙ በሰዓት የሚንቀሳቀሱ ደግሞ ብዙ ወንዶች አሉ። የስራ ባህሪያቸው ማይመቻቸው ቶሎ ቶሎ ያንቺንም ጉዳይ ወርቃማ አድርገው ከአንቺ ጋር የሚያሳልፉትን ጊዜ እዛ ጋር ደግሞ ለስራቸው ደርሰው የሚሯሯጡ ወንዶች አሉ። እነዚህን አይመለከት። እነዚህ ሰዎች እነዛ ስለሆኑ ጥልቅ ፍቅር የላቸውም እያልኩኝ ሳይሆን፣ ግን ጊዜው እያለው አብሮሽ ብዙ መቆየት የማይፈልግ ሰው አለ። ይሄኛው ግን አብሮሽ በመሆኑ ደስ የሚለው እንደሆነ ይገልጽልሻል። አብራችሁ በምትሆኑ ጊዜ አንቺን በጣም ማገዝ ይፈልጋል። ስራ ስትሰሪ የሆነ ነገሩን አንቺ ቀጣይ ልስተር የምታስቢውን እሱ ሊያግዝሽ ይፈልጋል። በተለይ በውጭ ሀገር ያላችሁ እና ደግሞ አሁን ዘመናዊ ወጣቶች ቤት ውስጥ ስራን በጋራ መስራት እየተለማመዱ ስለሆነ እንደዚህ አይነት ነገር ሲፈጠር ዝም ብሎ ቁጭ ብሎ ቲቪ እያየ አያይሽም። የደከምሽ እየለፋሽ እዛም እዛም እያልሽ አይ፣ በተቻለ መጠን የሆነ ነገሩን እንዲያቀልልሽ ይፈልጋል። እና ልርዳሽ፣ ላግዝሽ፣ ምን ልርዳሽ ይልሻል። ምን ሊረዳሽ እንደሚፈልግ ይጠይቅሻል። ይሄ ፍቅሩን ጥልቅ ስሜቱን ብቻሽን በመድከምሽ መጎዳትሽ እንደሚያመው የሚያሳይበት መንገድ ነው። ሌላው ደግሞ አንዳንድ ጊዜ አንቺ የምትናደጅበት ወይም ትንሽ የምታፍሪበት ሰዎች በዚህ ጉዳይ ላይ አስተያየት እየሰጡ የሚያሸማቁሽ አንዳንድ ነገር ይኖርሻል። ለምሳሌ ሰውነትሽ ቅርጽ ሊሆን ይችላል፣ ብቻ አንድ ተፈጥሯዊ ነገር። ግን እሱ ሁልጊዜ እንዴት እንደምታምሪ የምትለብሽው ልብስ እንዴት እንዳማረብሽ ደግሞ የትኛውን የምትለብሽ እንደሚያምርብሽ በጣም ቆንጆ እንደሆንሽ ይነግርሽና በራስ መተማመንሽን ይጨምርልሻል። ይሄ ጥልቅ የሆነ ፍቅሩን ያሳያል። አንዳንድ ሰው የሚረበሽበት ጉዳይ ለአንዳንድ ሰው ደግሞ ተራ ነው። ሁሉ ሰው ስለወፈርሽ ሁሉም ሰው አይጠላሽ። ውፍረትን የሚወዱ ብዙ ወንዶች አሉ። ቅጥነት ማይመቻቸው አሉ። ስለቀጠልሽ ደግሞ ብዙ ሰው አይጠላሽ። ቅጥነትን የሚወዱ አሉ። ጸይም ስለሆንሽ ቀይ ወንዶች ጸይሞችም ብዙ ጊዜ ይወዳሉ ይባላል። የአንቺ ተቃራኒ የሆነው አካል አንቺን መውደዱ አይቀርም። ዝም ብሎ ኮንፊደንስን ማጣት በተፈጥሮ ማፈር አይገባም። ግን እንደዛም ሆኖ አብሮሽ ያለው ሰው ያንን በራስ መታመንሽን እንዳታጭ ድጋፍ ሲያደርግልሽ ትመለከቻለሽ። ይሄ በጣም ደስ የሚል ጠቃሚ ነገር ነው የሚያደርግልሽ ማለት ነው። ከዛ ውጭ ፍቅሩን ለመግለጽ ወደኋላ አይል። በአስፈላጊው ሰዓት ፍቅሩን ይገልጣል። ግን እንደ አበሻ አሁን ምንድነው እንደ ፊልሙ አይደለም። ፊልሙ ላይ የሚሰሩ የፊልም ተዋናይ የራሳቸው ባህል አላቸው፣ የራሳቸው ልምምድና እድገት አላቸው። ብዙ ጊዜ ከልጅነታቸው ጀምሮ እወድሃለሁ እየተባሉ ያደጉ ልጆች፣ እወድሻለሁ ተብሎ ያደጉ ልጆች ካደጉ በኋላ ይሄን ማለት አይከብዳቸውም፣ ይህንኑ መስማትም አይከብዳቸውም። ልምምድ ይፈልጋል። ግን ደግሞ እኛን በመሰሉ ሀገራት ወላጅ ውድድህ አይውደድህ ሳታውቅ አድገህ የሆነ መሀል ላይ ግን ያንን ፊልም እየተመለከት ያንን ለመሆን ስትሞክር ሌላ አስመሳይ ሰው ትሆንና ማታመር ትሆናለህ። ወንዶች እንደዛ ይሆናሉ። ሴቶችም ያንን ለመምሰል ሲፈልጉና ያንን የሚያክል ከግምት ያለፈ የፍቅር ቃላት እንዲጎደጉትላቸው ሲፈልጉ ልባቸው ይጎዳል። ለምን? አበሻ ነው ይሄኛው፣ በዚህ መልክ አላደገም እና አያደርገውም። ፍቅርን በተግባር መግለጽ፣ ፍቅርን በሆነ በድርጊት ማሳየት የሚሞክር ነው ብዙ የአበሻ ወንድ። ስለዚህ ለዚህ ነው ያልተጋነነ ያልኩት። በፊልሙ ልክ አይደለም፣ በፊልሙ ልክ ባይሆንም ግን ስሜቱን ፍቅሩን መግለጽ ግን ወደኋላ አይልም። ይሄ ሲባል ፍቅሩን አይገልጥም እያልኩ አይደለም። ሁሉም ሰው ጌታ ኢየሱስ ክርስቶስ ለቤተክርስቲያን እንዳደረገ እንደወደድኳችሁ ወድጃችኋለሁ ወድጃለሁ እንዳለ ፍቅርን መግለጽ ክብርን መግለጽ ተገቢ ነው። ወንድ ልጅ ፍቅርን፣ ሴት ልጅ ክብርን መግለጽ ሁለቱም በደንብ የሚያጠናክር ቤት ለመስራት ያግዛቸዋልና ፍቅርን በመናገር የማያፍር ሆኖ ታገኘዋለሽ። ይሄ እንግዲህ በዚህ ስሜቱን ምንም ሳይደብቅ እንደሚነግርሽ ያሳያል። ሌላው
ያዳምጥሻል በደንብ አርጎ ሊሰማሽ ፍቃደኛ ይሆናል ምክንያቱም አንቺ ጓደኛ መታደርጊው ሰው እንዲሰማሽ ትፈልጋለሽ ወሎሽን አዳርሽን ስሜትሽን የሰሜትሽን ውጥረት ደስታሽን ገጠመንሽን ስታወሪው የሚሰማሽ ነው በትግስት ጊዜ ውስጥ የሚያዳምጥሽ እና ከዛም በኋላ ደግሞ ለስሜትሽ በቂ ተግባራዊ መልስ የሚሰጥሽ እንደሰማሽ እንደተረዳሽ የሚገልጽልሽ ሰው ሆኖ ታገኛለሽ። ይሄ እንግዲህ ልብ ውስጥ ያለው ስሜት በጣም ጤነኛና ካንተ ጋር የሚኖር ፍላጎት እንዳለው ከሚያሳዩ ነገሮች አንዱ ነው። ግን ይሄ ብቻ አይደለም። በርግጥ ይሄ የተወሰነ ጥብ ነው። ሁልጊዜ የሚወት በአንድ ሚዛን አይመዘንም። እንደው እንድታየው ብቻ እንጂ ይሄ የሌለው ሰው አይወድም ማለት አይደለም። ከዚህም በላይ ደግሞ የሚያደርጉ ሰዎችም ገጥሟችሁ ሊሆን ይችላል። ግን እነዚህ ንግግሮች ብዙ ጊዜ ለማይናገሩ ወንዶች እነዚህ አይነት ድርጊትና ንግግሮች ፍቅርን የሚያሳዩ መሆናቸው እንድትረዱበትና ለዚህ ፍቅር ክብር እንድትሰጡ ነው። አንዳንድ ሰው ፍቅር ላይ ሲሆን በተፈቀረው በአፍቃሪው ሰው በተፈቀረው ሰው ይናቃል። እንደዛ እንዳታደርጉ። ፍቅር ትልቅ ዋጋ የሚሰጠው ግምት የሚሰጠው እግዚአብሔር እንኳን ከሰማያት ከአርያም የተሳበበት ኃይል ስለሆነ እንደ ዝም ብላችሁ እንዳትንቁት እንዳትዋረዱት ጥንቃቄ ያስፈልጋል። እግዚአብሔር ይባርካችሁ።